አራት ኪሎ ጮቤ የረገጠ ነው ጠቅላይ ሚኒስትር አብይ አህመድ ለአምስት ዓመታት ሲጠብቁት የነበረው የምስራቹ መሰማቱ እየተሰማ ነው። በደብረ ጽዮንና ጠቅላይ ሚኒስትር አብይ መካከል የተፈጠረው ችግር ምንድን ነው? አብይና ኢሳያስን በዓለም አቀፍ ፍርድ ቤት የመክሰሱን የደብረ ጽዮን ዓላማ የጥንቅራችን ትኩረት ይሆናል። ኢትዮጵያ በከፋ የዓለማችን ዝርዝር ውስጥ ስሟ ተካቷል። ይህ ለምን ሆነ የሚለውን ጉዳይ የምናጋራችሁ ይሆናል። አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? የመረጃ ጥንቅሮቻችን እንሆ ተጀመሩ። በመግቢያችን ላይ ያጋራናችሁ ዋና ዋና ነጥቦች ናቸው። በቀጥታ ወደ ዝርዝሮቹ እናምራ። እንደተለመደው እየሰማችሁን አብራችሁን ቆዩ ብለናል። ወደ ቀዳሚ ጉዳያችን እናምራ። አራት ኪሎ ጮቤ የረገጠ ነው ጠቅላይ ሚኒስትር አብይ አህመድ ለበርካታ ዓመታት ሲጠብቁት የነበረው የምስራች መሰማቱ እየተሰማ ነው። የኢትዮጵያ ዋና ዋና አበዳሪ ሀገራት ለሀገሪቱ ብድር እንድታገኝ ፍቃዳቸውን መግለጻቸውን ብሉምበርግ ዘግቧል። ፈረንሳይና ቻይና የሚመሩት የዋና ዋና አበዳሪ ሀገራት ኮሚቴ ፍቃዱን የገለጠው ባለፈው ሳምንት ባደረገው ስብሰባ እንደሆነ ዘገባው አመልክቷል። ውሳኔው አበዳሪ ሀገራት ለኢትዮጵያ ያበደሩትን ብድር ከዓለም አቀፍ የገንዘብ ድርጅት IMF መርሃ ግብር ጋር በሚጣጣም መልኩ ለማስተካከል ያላቸውን ፍላጎት እንደሚያሳይ ዘገባው ጠቅሷል። ዓለም አቀፉ የገንዘብ ድርጅት ለኢትዮጵያ አዲስ ብድር ከመልቀቁ በፊት ከዋና ዋና አበዳሪ ሀገራት ዋስትና ይፈልጋል። የኢትዮጵያ መንግስት ከድርጅቱ በተራዘመ ጊዜ የሚከፈል 3.5 ሚሊዮን ዶላር ብድር ለማግኘት የጀመረው ድርድር ተስፋ ትልቅ ምርታ እንዳሳየ የድርጅቱ ቃል አቀባይ ጆሊ ኮዛክ በቅርቡ ገልጸው እንደነበር ይታወሳል። እስካሁን ግን የመጨረሻ የብድር ስምምነት ላይ አልተደረሰም። ከዚህ ባለፈ ጠቅላይ ሚኒስትሩና የማክሮ ቡድናቸውም ታሪካዊ ውሳኔ የሚጠብቀው የዓለም አቀፉ የገንዘብ ተቋም የገንዘብ ልገሳም በቅርብ ጊዜያት መጨረሻ መቋጫውን እንደሚያገኝ ይጠበቃል። ጠቅላይ ሚኒስትር አብይ ከሳምንት በፊት በነበራቸው የፓርላማ ውሎ መንግስታቸው የኢኮኖሚ ጉዳዮችን በተመለከተ ከዓለም አቀፍ ተቋማት ጋር ስለሚደረገው ድርድር ማብራሪያ ሰጥተው ነበር። መንግስታቸው ከIMF እና ከዓለም ባንክ ጋር ላለፉት አምስት ዓመታት ሰፊ ንግግር ድርድርና ውይይት ሲያደርግ መቆየቱን ጠቅላይ ሚኒስትሩ አስታውሰውም ነበር። ኢትዮጵያ ተግባራዊ በምታደርጋቸው የሪፎርም አጀንዳዎች ላይ የተደረገው ድርድር ይህን ያህል ጊዜ የወሰደው እኛም አስቸጋሪዎች እነሱም አስቸጋሪዎች በመሆናቸው ነው ብለው ነበር። አሁን አንዳንድ ወዳጅ ሀገራት ባደረጉልን ድጋፍ አብዛኛው ሀሳባችን ተቀባይነት እያገኘ ይመስላል ያሉት ጠቅላይ ሚኒስትሩ መንግስታቸው ጠቀም ያለ ገንዘብ ሊያገኝበት የሚችለው ድርድር እየተገባደደ ነው የሚል ተስፋ እንዳላቸው ጠቆመ ማድረጋቸው አይዘነጋም። ይህ ጉዳይ ተሳክቶ ሪፎርሙን ካጸደቅን ኢትዮጵያ በሚቀጥሉት ዓመታት ተጨማሪ 10.5 ቢሊዮን ዶላር ታገኛለች ሲሉ አብይ ለፓርላማ አባላት ተናግረው የነበረም ሲሆን ተስፋ የተደረገበት ገንዘብ ከተገኘ በፌዴራል መንግስት በጀት ላይ ይህን ታሳቢ ያደረገ ማሻሻያዎች ሊደረጉ ይችላሉ ማለታቸው የቅርብ ጊዜ ትዝታ ነው። ይህ ሸገር ታይምስ ነው። የዕለቱ ዜናችን እንደቀጠለ ይገኛል። በደብረ ጽዮንና ጠቅላይ ሚኒስትር አብይ መካከል የተፈጠረው ችግር ምንድን ነው? አብይና ኢሳያስን በዓለም አቀፍ ፍርድ ቤት የመክሰሱ የደብረ ጽዮን ዓላማ ብዙዎችን አጨቃጭቋል። የሰሜን ኢትዮጵያ ጦርነት በሰላማዊ መንገድ የቋጨው የፕሪቶሪያው ሰላም ስምምነት በጦርነቱ ጊዜ ለጠፉት ጥፋቶች ተጠያቂ የሚሆኑ ኃይሎችም ሆኑ ወታደራዊና ፖለቲካዊ መሪዎች ለፍርድ የሚቀርቡበት በሽግግር ፍትህ ነው በሚል ተቀምጦ ነበር። ይህ የሽግግር ፍትህ የሁሉንም ተፋላሚ ኃይሎች የሚመለከት ሲሆን ከጥቂት ዓመታት በኋላም ይታያል የሚል ተስፋ በብዙዎች ዘንድ እንዳለ ይነገራል። በዚህ መሀል የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል በጦርነቱ ጅምላ ግድያ እንዲፈጸም ትእዛዝ ሰጥቷል ያሏቸውን ጠቅላይ ሚኒስትሩንና ፕሬዚደንት ኢሳያስ አፈወርቄ በዓለም አቀፍ ፍርድ ቤት እንዲጠየቁ እፈልጋለሁ ሲሉ መናገራቸው እያነጋገረ ይገኛል። በአንድ በኩል እርሳቸው ተጠያቂ ከመሆን በማያመልጡበት ጉዳይ ወንጀሉን ወደ ሌላ አካል ማዞራቸው፣ ከሰላም ስምምነቱ በኋላም በትግራይ መደበኛ አገልግሎቶች እንዲጀመሩ በመደረጉ ከየትኛውም የህወሓት መሪ በበለጠ መልኩ ጠቅላይ ሚኒስትሩን አመሰግናለሁ በማለት ከተናል ገሩት ደብረ ጽዮን የማይጠበቅ ነው የሚል ትችት ተሰንዝሯል። ከዚህ ባለፈ የፕሪቶሪያው ሰላም ስምምነት የአፍሪካ ህብረት አደራዳሪዎችና የድርድሩ አስተባባሪ የሆነችው አሜሪካ በጥብቅ የምትከታተለው ሆኖ እያለ በይፋ ጠቅላይ ሚኒስትር አብይ አህመድና ፕሬዚደንት ኢሳያስ አፈወርቄ በዓለም አቀፍ ፍርድ ቤት እንዲጠየቁ ፈልጋለሁ ሲሉ መናገራቸው መልካም የሚባል ደረጃ ደርሷል የሚባለውን የብልጽግና እንዲሁም ህወሓት ግንኙነትን አደጋ ውስጥ ሊከት ይችላል የሚሉ ተቺዎች አሉ። እንደ ቴዎድሮስ ጸጋይ አይነት የሚዲያ ተንታኞች ደብረ ጽዮን ለፍራንስ ኢንተርናሽናል ሬዲዮ ፕሬዚደንት ኢሳያስና ጠቅላይ ሚኒስትር አብይ በዘር ማጥፋት ወንጀል መከሰስ አለባቸው ሲሉ የገለጹት ጉዳይ ሁለቱ መሪዎች ከማናደድና ከማስቆጣት በዘለለ ይህ ነው የሚባል እርባና የለውም ሲል ተችቷል። እንደ ቴዎድሮስ አገላለጽ ከሆነ ደብረ ጽዮን ለፖለቲካ ጨዋታ የተፈጠሩ አይመስሉም። ይህ ንግግራቸው ምናልባትም የአብይ መንግስት ከአቶ ጌታቸው ረዳ ጋር ህወሓትን ለማዳከም እየሰራ ነው ከሚለው የሰሞኑ የህወሓት ግምገማ የተቀዳ ቁጭት ሳይሆን አይቀርም። የህወሓቱ ሊቀመንበር አብይና ኢሳያስ በዚህ መልኩ ካቀዱላቸው እንዴትስ የመጪው ዘመን ግንኙነታቸው ሊቀጥል ይችላል የሚለውም የብዙዎች ጥያቄ ሆኗል።
የመረጃ ጥንቅራችን እንደቀጠለ ነው። ኢትዮጵያ በረሃብ ተጠቂ ከሆኑ ሀገራት ተርታ ተካታለች። 13 ሚሊዮን ዜጎች አስቸኳይ የምግብ እርዳታ ፈላጊ መሆናቸው ተሰምቷል። የተባበሩት መንግስታት የምግብና እርሻ ድርጅት፣ የዓለም ምግብ ፕሮግራም ፋኦ እንዲሁም WFP አዲስ ባወጡት ሪፖርት ኢትዮጵያ ከተወሰኑ የአፍሪካ ሀገራት ጋር በዓለም ላይ በረሃብ ተጠቂ ከሆኑ ሀገራት ተርታ መካተቷን ኢትዮጵያ ኢንሳይደር ዘግቧል። ኢትዮጵያ በአሁኑ ወቅት በግጭት፣ በድርቅ፣ በከፍተኛ የኑሮ ውድነትና በተፈጥሮ አደጋዎች ምክንያት በተከሰተ ከፍተኛ የምግብ ችግር ውስጥ እንደምትገኝ ሪፖርቱ ገልጿል። በኢትዮጵያ የእርስ በርስ ጦርነትና ድርቅ ባስከተለው ረሃብ ከሐምሌ 2016 እስከ መስከረም 20 እስከ መስከረም 2017 13 ሚሊዮን ሰዎች አስቸኳይ የምግብ እርዳታ እንደሚያስፈልጋቸው ሪፖርቱ አመላክቷል። ከነኚህ መካከል ደግሞ 4 ሚሊዮን የሚጠጉት በዋናነት በሶማሌ፣ በትግራይና በኦሮሚያ ክልሎች የሚገኙ ተፈናቃዮች መሆናቸው ተገልጿል። ሪፖርቱ አክሎም ከአምስት ዓመት በታች የሆኑ ህጻናትና ነፍሰ ጡር በሆኑ እንዲሁም ጡት በሚያጥቡ ሴቶች ላይ ከፍተኛ የሆነ የተመጣጠነ የምግብ እጥረት መከሰቱን አመልክቷል። የዓለም አቀፉ የምግብ ተቋም በሪፖርቱ ችግሩ በተከሰተባቸው አካባቢዎች የምግብ እጥረቱ እንዳይባባስ ለመከላከል ተጨማሪ እርዳታ እንደሚያስፈልግ በአጽንኦት ገልጿል። ከየካቲት እስከ ግንቦት 2016 መካከል ባለው የበልግ ዝናብ ተጠቃሚ የሆኑ ክልሎች የተሻለ የምግብ አቅርቦት ሊኖራቸው ቢችልም በመኸር ሰብሎች ላይ የተመሰረቱ አካባቢዎች ግን ከሰኔ እስከ መስከረም ባለው ጊዜ ውስጥ የምግብ አቅርቦት እየቀነሰ እንደሚሄድ ይጠበቃል ተብሏል። ሪፖርቱ በዚህ ወቅት ውስጥ ተጨማሪ እርዳታ ካልተደረገ በተለይም ሰሜናዊ የአገሪቱ አካባቢዎች ውስጥ የበለጠ ከባድ ሁኔታዎች ሊከሰቱ ይችላሉ ሲል አስጠንቅቋል። የአየር ሁኔታ ትንበያዎች ከሰኔ እስከ መስከረም ድረስ ከመደበኛው እስከ ከፍተኛ ዝናብ እንደሚኖሩ ቢጠቁሙም በኋላ ግን በየዓመቱ ውስጥ ሊኖሩ የሚችሉ የላኒና ክስተቶች ከአማካይ በታች የሆነ ዝናብ ሊያስከትሉ ይችላሉ የተባለ ሲሆን ይህም የእንስሳት ምርት ሊጎዳ እንደሚችል ተገልጿል። መሰረታዊ የምግብ ሸቀጦች በአጠቃላይ በገበያ ላይ የሚገኙ ቢሆንም የዋጋ ንረቱ ግን የቤተሰብን የምግብ አቅርቦት መገደብ መቀጠሉን ሪፖርቱ አመልክቷል። የምግብ የዋጋ ግሽበት 22.7 በመቶ የደረሰ ሲሆን አጠቃላይ የዋጋ ግሽበት በሰኔ 2016 19.9 በመቶ ደርሷል። ይህም ምግብ በመግዛት ላይ የተመሰረቱ አባወራዎችን የመግዛት አቅም እንደሚቀንስ ነው የተነገረው። ይህ የምግብና የእርሻ ድርጅትና የዓለም የምግብ ፕሮግራም ሪፖርት ከዚህ ቀደም ፊዩስ ኔት የሰራውን ግምገማ ተከትሎ የወጣ ነው። በታህሳስ 2015 ፊዩስ ኔት አንዳንድ የትግራይና የሰሜን ምስራቅ አማራ ክፍሎች ከሰኔ እስከ መስከረም 2016 የምግብ ዋስትና እጦት እንደሚያጋጥማቸውና አብዛኛዎቹ አካባቢዎች በቀውስ ውስጥ ሊሆኑ ይችላሉ ሲል ተንብዮ ነበር። ተቋሙ በ2024 አጋማሽ ድረስ በአምስት የኢትዮጵያ ክልሎች 4 ሚሊዮን ሰዎች ለከፍተኛ የረሃብ አደጋ እንደሚጋለጡ የገለጸ ሲሆን ክልሎችም የጉዳዩን ክብደት ሪፖርት ማድረጋቸው ይታወሳል። ለአብነት በታህሳስ 2015 የትግራይ ባለስልጣናት በአንድ ወር ውስጥ 25 ህጻናትን ጨምሮ 400 የሚጠጉ ሰዎች በአራት ወረዳዎች በረሃብ ምክንያት መሞታቸውን አስታውቀዋል። በህዳር 2015 የአማራ ክልል ባለስልጣናት በበኩላቸው በዋግ ህምራና ሰሜን ጎንደር ዞኖች በረሃብ ምክንያት ከ20 በላይ ሰዎች መሞታቸውንና ከ85000 በላይ ከብቶች መሞታቸውን መግለጻቸው ይታወሳል። ወደ ሌሎች ጉዳዮች እናምራ። ቱርክ በሶማሊያ ጠረፍ የተፈጥሮ ጋዝ ፍለጋ ጥናት የምታካሂድበት አንድ መርከብ በመስከረም ገደማ እንደምትልክ የአገሪቱ ባለስልጣናት መናገራቸውን ሬውተርስ ዘግቧል። ለተፈጥሮ ጋዝ ፍለጋው የተመረጡ አካባቢዎች ከአገሪቱ የባህር ጠረፍ ከ50 እስከ 100 ኪሎ ሜትር ርቀት ላይ የሚገኙ እንደሆኑ የቱርክ ኢነርጂ ባለስልጣናት መናገራቸውን ዘገባው አመላክቷል። ቱርክ በሶማሊያ ባህር ወሰን በሶስት ቦታዎች ላይ የተፈጥሮ ጋዝን ለመፈለግና ለማምረት የሚያስችላትን ስምምነት ባለፈው መጋቢት ከሶማሊያ ጋር እንደተፈራረመች ባለስልጣናቷ ተናግረዋል ብሏል። ቱርክ የሶማሊያን ባህር ጠረፍ ለመጠበቅ የሚያስችላትን የመከላከያ ስምምነት ጭምር የተፈራረመች ሲሆን ይህንን ተከትሎ አንድ የባህር ኃይል መርከቧን ከጥቂት ሳምንታት በፊት ወደ ሶማሊያ ጠረፍ መላኳ አይዘነጋም። የመረጃ ጥንቅራችን እንደቀጠለ ነው። በአፍሪካ ዋነኛ የተባለው መድኃኒት የሚቀመም የሚቋቋም የወባ በሽታ በመስፋፋቱ በህብረተሰብ ጤና ላይ ከፍተኛ ስጋት ተፈጥሯል ተብሏል። ተመራማሪዎች መድኃኒቱን የተላመደ የወባ በሽታ ስርጭትን ለማስቆም አስቸኳይና ስርነቀል እርምጃ ካልተወሰደ በሚሊዮን የሚቆጠሩ ሰዎች ለአደጋ ተጋልጠዋል ሲል አስጠንቅቋል። የወሳኙን የአርትማይዚን መድኃኒት ተጽዕኖ መቋቋም የሚችሉ የወባ በሽታ ተውሳኮች በምስራቅ አፍሪካ ተስፋፍተዋል ተብሏል። በአንዳንድ አካባቢዎች መድኃኒቱን የመላመድ ምጣኔው በሶስት ዓመታት ጊዜ ውስጥ ከ1% በታች ወደ 20% በላይ ከፍ ብሏል። በአፍሪካ ለመጨረሻ ጊዜ ከአውሮፓውያኑ 1980ዎቹ የጸረ ወባ በሽታ መድኃኒት የሚቋቋም ወባ በመከሰቱ ምክንያት በበሽታ የሚሞቱ ህጻናት ቁጥር በሶስት እጥፍ እንዲጨምር አድርጎ ነበር። በዚህም ምክንያት ከ10 ሀገራት የተውጣጡ 28 ታዋቂ የወባ ሳይንቲስቶች በሳይንስ ጆርናል ላይ በፍጥነት እርምጃ እንዲወሰድ ጥሪ አቅርበዋል። አርት ማይዚኒ የወባ በሽታን የሚያስከትል ተውሳኪ የሚገድል ሲሆን ይህም በሽታው ህክምና ውስጥ ወሳኝ ተደርጎ የሚወሰድ ሲሆን
አርት ማይሲኒን የሚቋቋሙ ባለመጀመሪያ ጊዜ በአፍሪካ በሩዋንዳና ከዚያም በመቀጠል ደግሞ በኡጋንዳና በኤርትራ መፈጠሩ ተነግሯል። እነኚህ መድኃኒቱን የተላመዱ የወባ ተውሳኮች በአገሪቱና ድንበር ዘለው በሌሎች አገራት ውስጥ ተሰራጭተዋል። አሁን በኢትዮጵያ፣ በኤርትራ፣ በሩዋንዳ፣ በኡጋንዳና በቴንዜኒያ ውስጥ ከ10% በላይ የሚሆነው የወባ በሽታ የሚከሰተው መድኃኒቱን በተቋቋሙ ፓራሳይቶች ነው። በሚሊዮን የሚቆጠሩ ሰዎች ውጤታማ ባልሆኑ የጸረ ወባ ሕክምናዎች ከመሞታቸው በፊት እርምጃ ለመውሰድ ጊዜው አሁን ነው ሲሉ በናይጄሪያ የሚገኘው የኢሎሪን ዩኒቨርሲቲ የህጻናት ሕክምና ክፍል ፕሮፌሰር የሆኑት ሉግ ቤንጋ ሞኩ ኦሉ ተናግረዋል። በታይላንድ የማሂዶል ኦክስፎርድ ትሮፒካል ሕክምና ምርምር ማዕከል ባልደረባ የሆኑት ዶክተር ሙሁል ዶርዳ ይህ በምን ያህል ፍጥነት እንደሚከሰት ለጊዜው እርግጠኛ እንዳልሆኑ ተናግረዋል። ነገር ግን በደቡብ ምስራቅ እስያም ተመሳሳይ የሆነ ነገር ታይቶ በአርትማይሲኒን የተመሰረቱ ሕክምናዎች ውጤታማ መሆን አቁሟል ነው ያሉት። ተመሳሳይ ታሪክ ከዚህ በፊት ተከስቷል። በ1970ዎቹ በሽታው በምስራቅ አፍሪካ ቀድሞ ጥቅም ላይ ይውል የነበረው ክሎሮኪን የተሰኘው መድኃኒት መቋቋም ጀመረ። በ1980ዎቹ ደግሞ ወደ ምዕራባዊ አፍሪካ ተስፋፋ። በአህጉሪቱ በወባ ምክንያት የሚከሰት ሞት በ3 እጥፍ ጨምሮ በ1980 ከነበረበት 493 ሺህ ገደማ በ2004 ወደ 1.6 ሚሊዮን አደገ። ይህ በድጋሚ አፍሪካ ውስጥ የምናየው ነገር እንደማይሆን ተስፋ አደርጋለሁ የሚሉት ዶክተር ዶርዳ የአርትማይሲኒን ህክምና አልሳካ ማለት ከጀመረ የሞት ቁጥር ይጨምራል ሲሉ አስጠንቅቀዋል። ሊቃውንቱ በሽታው የሚያሰራጩትን ተውሳኮችና ትንኞች ላይ ያነጣጠረ ምክር ሀሳቦችን ሰጥተዋል። ፓራሳይቱ ህክምናውን የመቋቋም ችሎታ እንዳይኖረው ለማድረግ ሶስተኛው መድኃኒት በአርትማይሲኒን ጥምር ህክምና ላይ መጨመርን አንስተዋል። ዶክተር ዶርዳይ ይህ ገንዘብ ያስወጣል፣ ካልሆነ ግን እሳቱ ከመስፋፋቱ በፊት ከማጥፋት ይልቅ ለመቆጣጠር ብዙ ተጨማሪ ገንዘብ ወጪ እናደርጋለን ብለዋል። በመጨረሻም ጎንደር የገቡት አቶ አህመድ ሺዴን ጉዳይ እንመልከት። የመገጭ መስኖና መጠጥ ውሃ ግድብ ፕሮጀክት በተያዘለት ጊዜ ተጠናቆ የጎንደር ከተማን ህዝብ የመጠጥ ውሃ ችግር በዘላቂነት እንዲፈታ መንግስት በገባው ቃል መሰረት ለፍጻሜ ያበቃል ሲሉ የገንዘብ ሚኒስትሩ አቶ አህመድ ሺዴ ገልጸዋል። አቶ አህመድ ሺዴ የመገጭ መስኖና መጠጥ ውሃ ግድብ ፕሮጀክት የግንባታ እንቅስቃሴን ጎብኝተዋል። ጠቅላይ ሚኒስትር አብይ አህመድ በሰጡት አመራር የፕሮጀክቱን ግንባታ የተረከበው አዲሱ ስራ ተቋራጭ የግድቡን ግንባታ በተያዘለት ጊዜ ገደብ እንዲያጠናቅቅ አቅጣጫ ተቀምጦ ትብብር እየተደረገ ነው ተብሏል። በተሰጠው አቅጣጫ መሰረትም የስራ ተቋራጭ በአጭር ጊዜ ውስጥ ወደ ስራ እንዲገባና የገንዘብ ሚኒስቴር በጀት በወቅቱ በመልቀቅ ድጋፍ ማድረጉ ተገልጿል። ሚኒስትሩ አቶ አህመድ ሺዴ የስራ ተቋራጩ የግንባታ እንቅስቃሴ አበረታች ሆኖ መመልከታቸውን ገልጸዋል። የግንባታ ስራው በተያዘለት ጊዜ ተጠናቆ የጎንደር ከተማ ህዝብ የመጠጥ ውሃ ችግር በዘላቂነት እንዲፈታ መንግስት በገባው ቃል መሰረት ለፍጻሜ ያበቃል ብለዋል። የግድቡ ተቋራጭ አማካሪ መሐንዲስ አቶ ወርቅነህ አሰፋ በበኩላቸው ተቋራጩ ግንባታውን በተያዘለት ጊዜ ሰርቶ ለማጠናቀቅ በቀን ለ ሰዓታት እየሰራ እንደሚገኝ መናገራቸውን የመንግስት መገናኛ ብዙሃን ዘግበዋል። በአሁኑ ወቅት ግድቡ ግንባታ 57% መድረሱን ጠቁመው በ2018 ግንባታውን ለማጠናቀቅ መታቀዱን ጠቁመዋል። አቶ ወርቅነህ እንዳሉት ግድቡ ሲጠናቀቅ ከሚይዘው ውሃ 30% ለጎንደር ከተማ የመጠጥ ውሃ የሚውል ሲሆን 17 ሺህ ሄክታር መሬትን በመስኖ የማልማት አቅም ይኖረዋል። ግድቡ 185 ቢሊዮን ሜትር ኪዩብ ውሃ የመያዝ አቅም እንዳለው ታውቋል። በጉብኝቱ የገንዘብ ሚኒስትሩ የስራ ባልደረቦች፣ የጎንደር ከተማ ተቀዳሚ ምክትል ከንቲባ አቶ ባዩ ሀቦሀይ እንዲሁም የከተማ አመራር አባላት ተሳትፈዋል። ዕለቱ መረጃ ጥንቅራችን አበቃ። በያላችሁበት ሰናይ ጊዜ። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።